ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እለታይ ዜናችን እንደሚከተለው ተጠናቅሯል። ዋና ዋና ዜናዎቻችን አስቀድመን ዜናችንን ነግራችኋለን። የኢትዮጵያና ሱዳን መከላከያ ሰራዊት ኢታማዦር ሹሞች ትላንት በሀገራቱ ድንበር ጉዳዮች ዙሪያ ምክክር አድርገዋል። በዚህ ውይይት ኢትዮጵያ ለሱዳን መሬት ሸጣለች የሚለው መረጃ ምን ያክል እውነት ነው? በዜናችን ሰማላችሁ። የኢትዮጵያ አየር ኃይል 17 ያልሸባብ ቡድን አባላትን ደምስሻለሁ ብሏል። ጆር መሐመድ ለኮሮና ቫይረስ 6 ሚሊዮን ብር መበደቡ ተሰምቷል። ለምን? በዜናችን ይስሙት። ኢዜማና ኦፌኮ መንግስት ያወጀው አስቸኳይ ጊዜ አዋጅ ትክክለኛ ውሳኔ ነው ብለዋል። በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 74 ደርሷል። የኃይለ ገብረስላሴ ከፍተኛ ድርሻ ያለበት ማራቶን ሞተርስ በኮሮና ቫይረስ ወረርሽኝ ምክንያት የ200 ሚሊዮን ብር ገቢ ላጣ ነው ብሏል። ከዚህ ባለፈ የኢትዮጵያ መንግስት 400 የመተንፈሻ መሳሪያዎችን እየገዛው ነው ብሏል። እነዚህን ዜናዎች እየሰማችሁ አብራችሁን ቆዩ። ሰናይ ጊዜ በያላችሁበት። በኢትዮጵያ የኮሮና ቫይረስ ተጠቂዎች ቁጥር 74 ደርሷል። ዛሬ ተጨማሪ 3 ግለሰቦች የኮሮና ቫይረስ እንደተገኘባቸው በመረጋገጡ ነው ያጠቃላይ ተጠቂዎች ቁጥር 74 የደረሰው። የጤና ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት 14 ሰዎች ደግሞ ከቫይረሱ ማገገማቸው ታውቋል። ባለፉት 24 ሰዓታት ለ247 ግለሰቦች የላብራቶሪ ምርመራ መደረጉን ጠቅሰው ከዚህ ውስጥ 3 ግለሰቦች በቫይረሱ መያዛቸው እንደተረጋገጠ ሚኒስትሯ ተናግረዋል። ቫይረሱ የተገኘባቸው 3ቱም ግለሰቦች ኢትዮጵያውያን ሲሆኑ የውጭ ሀገር የጉዞ ታሪክ የሌላቸውና የአዲስ አበባ ከተማ ነዋሪ መሆናቸው በርካቶች አነጋግሯል። ከግለሰቦቹ መካከል 2 ወንዶች ሲሆኑ በቫይረሱ ከተያዘ ሰው ጋር ንክኪ እንዳላቸው ገና አልተረጋገጠም። አንደኛዋ የ23 ዓመት ወጣት ስትሆን በቫይረሱ ከተያዘ ሰው ጋር ንክኪ የነበራት መሆኑንም የሚኒስትሯ መግለጫ አመልክቷል። ይህንን ተከትሎም በኢትዮጵያ አጠቃላይ የኮሮና ወረርሽኝ የተገኘባቸው ሰዎች ቁጥር 74 ደርሷል። የኃይለ ገብረስላሴ ድርሻ ያለበት ማራቶን ሞተርስ በኮሮና ቫይረስ ወረርሽኝ ሳቢያ የ200 ሚሊዮን ብር የሽያጭ ገቢ ሊያጣ እንደሚችል አስታውቋል። በዓመት 10,000 ተሽከርካሪዎችን በሀገር ውስጥ ገጣጥመው ለገበያ የማቅረብ ውጥን ይዞ ስራ የጀመረው ማራቶን ሞተርስ ኢንጂነሪንግ የ200 ሚሊዮን ብር የሽያጭ ገቢ ሊያጣ እንደሚችል የኩባንያው ዋና ስራ አስኪያጅ አስታውቋል። የኮቪድ ወረርሽኝ በሰው ልጆች ህልውና ላይ የመጣ እንደመሆኑ ዓለም አቀፍ ሃይንዳይ ኩባንያ ከ100,000 በላይ ተሽከርካሪዎችን ማምረት እንዳላስችላቸው ነው ስራ አስኪያጁ የተናገሩት። የጃፓኑ መኪና ገጣጣሚ ኩባንያ ሃይንዳይ ወኪል የሆነው ማራቶን ሞተርስ በወረርሽኙ ምክንያት ለጊዜው መለዋወጫ በማቅረብና የተለያዩ አገልግሎቶችን ለደንበኞቹ በመስጠት ላይ እንደተወሰነ ገልጸዋል። ከዚህ ባሻገር ቀደም ብሎ ከወደቡ የገቡ የተሽከርካሪ አካላትን በመጠቀም አዳዲስ መኪናዎችን እየገጣጠመ እንደሚገኝም ተናግረዋል። የደቡብ ኮሪያው መኪና ገጣጣሚ ኩባንያ ሃይንዳይ ወኪል የሆነው ማራቶን ሞተርስ በወረርሽኙ ምክንያት ለጊዜው መለዋወጫ በማቅረብና የተለያዩ አገልግሎቶችን ለደንበኞቹ በመስጠት ላይ እንደተወሰነም ተናግረዋል። ከዚህ ባሻገር ቀደም ብሎ ከወደብ የገቡ ተሽከርካሪ አካላትን በመጠቀም አዳዲስ መኪናዎችን እየገጣጠመ እንደሚገኝም ተናግረዋል። በአንጻሩ በመቶዎች የሚቆጠሩ መኪናዎች ወደብ ላይ መቅረታቸውና ከኮሪያ የሚነሱ እንደዚሁም ከህንድ የሚጫኑ ቢኖሩም በርካታ የዓለም ከተማዎች ሙሉ በሙሉ እንቅስቃሴ በማቆማቸው የተጫኑት መኪናዎች ባሉበት እንደሚቆሙ መገደዳቸውን ስራ አስኪያጁ ተናግረዋል። ወደብ ላይ የተራገፉ እቃዎችን ወደ ከተማ በተሽከርካሪ ማንቀሳቀስ እንዳልተቻለም ጠቁመዋል። ከግዕዝ እቃው ባሻገር የዶክመንቱና የባንክ ሂደቶች መከወን እንዳልተቻለና የባንኮች ዝግ መሆን እንቅስቃሴውን ቀርፋፋ አድርጎታል ይላሉ። በሀገር ውስጥ የመንግስት መስሪያ ቤቶች ዝግ በመሆናቸውና መንገድ ትራንስፖርትም ለተወሰነ ጊዜ ታርጋ መስጠት ማቆሙን ተከትሎ መኪኖች ለገበያ እንኳን ቢቀርቡ ሙሉ በሙሉ አጠናቅቆ ለደንበኛ ማቅረብ አለመቻሉም ተጠቅሷል። የኢትዮጵያ አየር ኃይል 17 የአልሸባብ ቡድን አባላትን ደምስሻለሁ ብሏል። በሰራዊቱ የምስራቅ አየር ምድቡ በአልሸባብ ፈንጅ ቡድን ላይ በወሰደው ድንገተኛ ማጥቃት ነው ድል ተቀዳጅቻለሁ ያለው። የሰራዊቱ ድረገጽ ባወጣው መረጃ የምስራቅ አየር ምድብ ጥቃቱን የፈጸመው በሶማሊያ ልዩ ስሙ ኮርቶሌና ህርኩት በተባሉ አካባቢዎች ሲሆን በተወሰደው የጥቃት እርምጃም 17 የፈንጅ ቡድኑ አባላት ሙሉ በሙሉ ተደምስሰዋል። የፈንጅ ቡድኑ ጥቃት ሊያደርስ የነበረው መነሻውን ዶሎ በማድረግ ወደ ደቡብ ምዕራብ ሶማሊያ ባይደዋ የተለያዩ ወታደራዊ ቁሳቁሶችን ጭኖ የተንቀሳቀሰ ባለበት የወገን ልዑክ ላይ ጥቃት በመሰንዘር ጉዞን ለማወክ እንደዚሁም ለመግታት የታሰበ ነበር። የአልሸባብ የፈንጅ ቡድን በርካታ ፈንጆችን በመቅበር በወገን ላይ ጥቃት ለመሰንዘር አቅዶና አደራጅቶ ሲንቀሳቀስ እንደነበረ የገለጸው የሰራዊቱ ድረገጽ የአልሸባብ እቅድ ሳይሳካ የፈንጅ ቡድኑ አባላቱን ሙሉ በሙሉ በመደምሰስ የወገን ጦር ያለ ስጋት እንዲንቀሳቀስ በማስቻል ድጋፍ ሰጭነታችንን በተግባር አሳይተናል ነው ያለው። የኢፌዴሪ የምስራቅ አየር ምድብ ህዝብና መንግስት የሰጠውን ህገ መንግስታዊ አደራ በታማኝነትና በብቃት በመወጣት ዛሬም እንደትላንቱ የቀጠናውን አየር ክልል ነክቶ በመጠበቅ በሀገር ላይ የሚቃጣ ማንኛውንም ትንኮሳ የመመከት አቅሙና ብቃቱ እንዳላቸው የምስራቅ ምድብ ምክትል አዛዥ ኮሎኔል ሀብቶም ዘነበ አስታውቀዋል።
የኢትዮጵያ መንግስት 400 የመተንፈሻ መሳሪያዎችን እየገዛ ነው ብሏል። የጤና ሚኒስትሯ ለያ ታደሰ የኦክሲጅን ቬንቲሌተሮችን መንግስት ግዢ እየፈጸመ እንደሆነ ነው የተናገሩት። በኢትዮጵያ የኮሮና ቫይረስን የመከላከል ስራ ከመጀመሩ በፊት ወደ 435 የሚሆን የመተንፈሻ መርጃ መሳሪያዎች እንዳሉትና ከነዚህም በርካታ ቁጥር ያላቸው መሳሪያዎች የተበላሹ እንደሆነ ተናግረዋል። ቫይረሱን ለመከላከል ለሚሰሩ ስራዎች ተጨማሪ 122 የሚሆኑ የመተንፈሻ መርጃ መሳሪያዎች ወደ ሀገር ውስጥ መግባታቸውንም ሚኒስትሯ አመልክተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህና የኦሮሞ ፌደራሊስት ኮንግረስ ኦፌኮ መንግስት ያወጀው አስቸኳይ ጊዜ አዋጅ ትክክለኛ ውሳኔ ነው ብለውታል። የኢዜማ ሊቀመንበር የሽዋስ አሰፋ አደጋውን ለመቋቋምና ህዝብን ለማዳን ሊወሰዱ የሚገባቸው እርምጃዎች በሙሉ መወሰድ አለባቸው ነው ያሉት። በአብዛኛው በበሽታ የተያዙ ሰዎች ከአሜሪካ፣ ከዱባይና ከአውሮፓ የሚገቡ እንደመሆናቸው ጠንካራ ስራ ሊሰራ እንደሚገባ አቶ የሽዋስ መክረዋል። ችግሩ ቢሰፋ ውጤቱ በጣም ይከፋና አገር ላይ የሚያመጣውን ተጽዕኖ ሊከብድን ስለሚችል መጥፎ አሻራም እንዳይጥል አስቀድሞ ከፍተኛ ጥንቃቄ መደረግ አለበትም ነው ያሉት አቶ የሽዋስ። የኢዜማ ሊቀመንበር አክለውም ወረርሽኙን በመከላከል በኩል ቀደም ሲል መንግስት የተወሰኑ መዘናጋቶች እንደነበሩበት ተናግረው ባለፉት 10 ቀናት ጠንካራና ተከታታይ ስራዎች መሰራታቸውን ጠቅሰዋል። የኦፌኮ በቀለ ገርባ በበኩላቸው አስቸጋሪ ለሚሆንባቸው የህብረተሰብ ክፍሎች የተሰበሰበ ያለውን ሀብት ህይወትን ለመታደጊያ እንዲውልም ጠይቀዋል። በየከተማው ሲሰሩ የነበሩ ወጣቶች ፋብሪካዎች በመዘጋታቸው ምክንያት ወደ የቤተሰቦቻቸው እንዲሄዱ ማድረግ በሽታውን የማዳረስ ያህል እንዳይሆን መጠንቀቅ ይገባልን ብለዋል። ፋብሪካዎቹ ባይችሉ እንኳን ከመንግስት ጋር ተባብረው የግማሽ ወር ደመወዝ በመክፈል እንዲቆዩ ማድረግ እንደሚገባም አቶ በቀለ አስረድተዋል። በሀገር ውስጥና ከሀገር ውጭ የሚደረጉ በረራዎች እስከ ቅርብ ጊዜ ድረስ ባለመቋረጣቸው በበሽታ የተጠቁ ሰዎች ከውጭ መግባታቸውን አቶ በቀለ ያስታውሱና ቫይረሱ ተሰራጭቶ ሊሆን ይችላል የሚል ስጋትም አንስተዋል። አሁንም አንዳንድ በረራዎች መቀጠላቸው ተገቢ ባለመሆኑ ውሳኔ ሊሰጥባቸው ይገባልን ብለዋል። መንግስት ግብረ ኃይል ማቋቋሙ በጎ መሆኑን በመጠቆምም ለመከላከል ግን በቂ ዝግጁነትና ቆራጥነት የለም ብለዋል። አውቶቡሶችና ታክሲዎች እስካሁን ድረስ አገልግሎት መስጠታቸው ተገቢ እንዳልሆነም ነው አቶ በቀለ የተናገሩት። ሙሉ ለሙሉ ስራ ለማቋረጥ ባይቻልም የግድ ወደ ስራ መሄድ ያለባቸውን በእግር እንዲጓዙ አለያም ሌላ አማራጭ ሊፈለግላቸው ይገባልም ብለዋል። አቶ በቀለ እንደተናገሩት በህይወት መኖር አለብን። የትራንስፖርት ሂደቶቹ መቋረጥ ግዴታ መሆን አለበት። ማትረፍ የሚቻለን ሁሉ ማትረፍም አለብን ያሉት የአዲስ አበባ ከተማ አስተዳደር 1.1 ሚሊዮን ብር ግምት ያላቸው የሕክምና ቁሳቁሶችን ለትግራይ ክልል በድጋፍ መልክ አበርክተዋል። ድጋፉ 30,000 የአፍና የአፍንጫ መሸፈኛ ጭንብል፣ 85,000 የእጅ ጓንትና 35,000 ሊትር የንጽህና መጠበቂያ ሳኒታይዘርን ያካተተ ነው ተብሏል። ቁሳቁሱን የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ ዮናስ አረጋይ ለትግራይ ክልል ጤና ቢሮ ዛሬ ማበርከታቸውን አስታውቀዋል። አቶ ዮናስ ድጋፉ ቫይረሱን ለመከላከል ተጋግዘን መስራት እንዳለብን ማሳየ ነው ማለታቸውን የኢትዮጵያ ዜና አገልግሎት ዘገባ ያሳያል። የኢትዮጵያና ሱዳን መከላከያ ሰራዊት ኢታማዦር ሹሞች ከሰሞኑ በሀገራቱ ድንበር ጉዳዮች ዙሪያ መክረዋል። የኢትዮጵያ ሀገር መከላከያ ሰራዊት ኢታማዦር ሹም ጀነራል አደም መሐመድ ልዑካቸውን አስከትለው ወደ ካርቱም ከሰሞኑ አቅንተው የነበረ ሲሆን ከሱዳን ሽግግር ሉዓላዊ ምክር ቤት ሊቀመንበር ጀነራል ፈታህ አልቡርሃንና ጠቅላይ ሚኒስትር አብደላህ ሐምዶክ ጋር በድንበር ጸጥታ ጉዳዮች ዙሪያ መክረዋል። የውይይታቸው ዋነኛ ትኩረት የጋራ ድንበራቸውን ቁጥጥር በትብብር ለመስራት ሲሆን የድንበር ተሻጋሪ ወንጀሎችን በጋራ መቆጣጠር መሆኑን የሱዳኑ መከላከያ ሰራዊት አዛዥ ተናግረዋል። ክራቸው ያተኮረው ከዚህ ባለፈም በሀገራቱ የሁለትዮሽ ግንኙነት በተመለከተ እንደሆነ መረጃዎች ጠቁመዋል። መጋቢት ወር የሱዳን መንግስት ወታደራዊ ሰራዊቱን ገዳሪፍ ተብሎ በሚጠራው በአማራ ክልል ድንበር በኩል አስፍሮ መቆየቱ ይታወሳል። የዚህ ምክንያት ደግሞ በድንበር አካባቢ የሚከሰተውን የኢትዮጵያና የሱዳን ገበሬዎች ግጭት ለማስቆም ሲባል ነው። በተጨማሪም አካባቢው ህገወጥ የሰዎች ጦር መሳሪያና እቃ ዝውውር ስለሚስተዋልበት መሆኑን ሱዳን ትሪቡን ዘግቧል። ይህንን ተከትሎ ግን የህወሓት አክቲቪስቶችና አፈቀላጤዎች ኢትዮጵያ ለሱዳን መሬት አሳልፋ ሰጠች የሚል መረጃ ሲያሰራጩ ተመልክተናል። የኢትዮጵያ መንግስት 600 ስኩዌር ኪሎ ሜትር የሚሆን ጠፍ መሬት ለሱዳን አሳልፎ ሰጠ ይላሉ የህወሓት አክቲቪስቶችና ፈቀላጤዎች። ይህንን መረጃ ደግሞ የሱዳን መገናኛ ብዙሃን ዘገቡት ሲሉ ነው የመረጃ ምንጮቻቸውን የጠቆሙት። ነገር ግን በኢትዮጵያና በሱዳን የተለያዩ ጉዳዮች ዙሪያ ሰፊ ያለ ዘገባ በማሰራጨት የሚታወቀውን ሱዳን ትሪቢዩንን ጨምሮ ኢትዮጵያ ለሱዳን መሬት አሳልፋ መስጠቷን የዘገበ የመረጃ ምንጭ ፈጽሞ አልተገኘም። ጀዋር መሐመድ ለኮሮና ቫይረስ 6 ሚሊዮን ብር መመደቡ ታውቋል። ጀዋር መሐመድ ወደ ፖለቲካ ፓርቲ አባልነትና የፓርቲ ትግል መግባቱን ተከትሎ የኦሮሚያ ሚዲያ ኔትወርክ ማኔጂንግ ኤዲተርነቱን አስረክቧል። ነገር ግን የሚዲያው ባለቤትነቱን
አጥብቆ እንደያዘ ነው። የኦሮሚያ ሚዲያ ኔትወርክ በህዝብ የገንዘብ መዋጮ የተቋቋመና እስትንፋሱ የሚራዘመው በጎፈንድሚ አካውንት በሚሰበሰብ የዲያስፖራ መዋጮ ቢሆንም ጆዋር ግን ሚዲያውን ሐላፊነቱ የተወሰነ የግል ማህበር እንዲሆን አድርጎታል። ይህ ጉዳይ ደግሞ በዚያው በኦኤምኤን ሲሰሩ የነበሩ ግለሰቦችን ጨምሮ በርካቶችን ሲያጨቃጭቅ እንደነበር አይዘነጋም። ጆዋር የሚዲያ ባለቤትነቱን ተጠቅመው ለኮሮና ቫይረስ ግንዛቤ መፍጠሪያ ዝግጅቶችን ለማሰናዳት ሲባል 6 ሚሊዮን ብር መበደቡን ሚዲያው አስታውቋል። የኦሮሚያ ሚዲያ ኔትወርክ በፌስቡክ ገጹ ባሰራጨው መረጃ የኮሮና ቫይረስን ለመከላከል የሚያስችሉ ትምህርት ተኮር ዝግጅቶችን አሰናድቶ በየወሩ ለህዝብ ለማድረስ 6 ሚሊዮን ብር ተመድቧል። ዝግጅቶቹም በሳተላይትም ሆነ በልዩ ልዩ የማሰራጫ መንገዶች የሚተላለፉ ይሆናል ያለው። ዜናችን አበቃ። ሰናይ ጊዜ።